1898 ዓመተ ምህረት በዚህ ጊዜ ዳግማዊ ምኒልክ ከኤርትራ አገረ ገዢ ጋር ቦሩ ሜዳ ላይ ተገናኝተው ለመነጋገር ቀጠሮ ነበራቸውና ወደ ቦሩ ሜዳ ለመሄድ ከከተማቸው ከአዲስ አበባ ተነሱ። ራስ መኮንንም ለዚሁ ጉዳይ አብሮ ለመሄድ ስለተጠሩ ከሐረር ከተማ ተነስተው ቁልቢ ላይ ሲደርሱ በድንገት ታመው መጋቢት 13 ቀን 1898 ዓመተ ምህረት ሐሙስ ሞተው በሐረር ከተማ በጥምቀተ ባህር ሚካኤል ቤተክርስቲያን ተቀበሩ። ዳግማዊ ምኒልክ ግዳ ውስጥ አሌልቱ ላይ ሰፍረው ሳሉ የራስ መኮንን መሞት በስልክ ከሐረር ወደ አዲስ አበባ ተነገረ። ጥቂታይቱም በሰሙ ጊዜ ደነገጡና ጃንሆይ ጉዟቸውን አቋርጠው እንዲመለሱ አስፈላጊውን ዘዴ እንዲፈልጉ ለጃንሆይ ባለሟሎች ወደ ግዳ በሚስጥር ላኩባቸው። ባለሟሎቹም በጉዳዩ ከተጠበቡ በኋላ አንድ ምክንያት አገኙ። በዚያ ወራት ከመቼው ሚልክ የበልግ ዝናብ ስለለገሰ ዝናብ ብቻ ሳይሆን መብረቅና ንጉርጓድ ጭምር አየሩን ያደባልቀው ነበር። የዝናቡ ከባድነት ግልጽ ነገር በመሆኑ ጃንሆይ ጉዞን አቋርጠው እንዲመለሱ ለማድረግና ምክር ለማቅረብ በቂ ምክንያት አግኝተናል ብለው ባለሟሎቹ ተማመኑበት። ከዚያም በኋላ ወደ ጃንሆይ ቀርበው በዚያ ኮሃን ወደፊት ብንጓዝ ሰራዊት ይጎዳብናልና አሁን ወደ አዲስ አበባ ተመልሰን በሌላ ጊዜ ብንሄድ ይሻላል ብለው ምክር አቀረቡላቸው። ጃንሆይም በሐሳቡ ስለተስማሙ ጉዞ ተቋርጦ ወደ አዲስ አበባ ተመለሱ። ዳግማዊ ምኒልክ አዲስ አበባ ሲደርሱ የራስ መኮንንን ሞት መርዶ ነገሯቸውና በቤተ መንግስቱ ታላቅ ሐዘን ሆነ። ሐዘኑን ለማስታወቅም 7 ጊዜ መድፍ ተተኮሰ። ከዚያም በኋላ ከቤተ መንግስቱ በስተምስራቅ በሚገኘው ሰፊ ሜዳ ላይ ትልልቅ ድንኳኖች ተቀጣጥለው ተተከሉና መኳንንቱና ሰራዊቱ ሁሉ ተሰብስቦ ለቅሶ አደረገ። ዳግማዊ ምኒልክ ክፉኛ አዝነው ነበር። ህዝቡም ብርቱ ሐዘን ተሰማው። በዚህ ጊዜ ራስ መኮንን አልሞቱም። መነነው ወደ ኢየሩሳሌም ወይም ወደ ገዳም ሄደዋል እየተባለ በህዝቡ አፍ ተወራ። ወሬውም እስከ ብዙ ጊዜ ድረስ እውነት ነው እየተባለ ቆየ። ይሁን እንጂ መሞታቸው እርግጥ ነው። መቃብራቸውም ሐረር ጥምቀተ ባህር ሚካኤል ነው። ስለ ራስ መኮንን ሞት ብዙ የግጥም ቃል ተነግሮ ነበር። የዚህ ታሪክ ጸሐፊም ከዚህ ቀጥሎ ያለውን ያስታውሳዋል። ስልከኛው ሲያረዳ ነገር ተሳሳተው፣ መኮንን አይደለም ድሃ ነው የሞተው። ኢትዮጵያ ንጉስ እግዚአብሔር ያጥናው፣ በየበሩ ቋሚ ከልካይ ሞተቦ። የአበሻ ሁሉ ማረፊያ ነበረ፣ አልጋውን መኮንን ይዞት ተቀበረ። የአድዋ ፊታውራሪ ያደርገው ደጀን፣ እንዳንድ ሰው ሞተ ራስ መኮንን።
ዳግማዊ ምኒልክ የራስ መኮንንን የአርባ መታሰቢያ ፍታት ሚያዝያ 22 ቀን 1898 ዓመተ ምህረት ሰኞ ከፍ ባለ ስነ ስርዓት አስፈትተው በቤተ መንግስታቸው ተስካራ ወጡ። ከዚያም በኋላ ለታላቁ የራስ መኮንን ልጅ ለደጃዝ ማችልማ የሐረርጌን ግዛት ሰጥተው ግንቦት 2 ቀን 1898 ዓመተ ምህረት ሾሟቸው። ታናሹን የራስ መኮንን ልጅ ደጃዝ ማች ተፈሪንም በቤተ መንግስታቸው እንዲቀመጡ አድርገው የሰላሌን አውራጃ ግዛት ሾሟቸው። ራስ መኮንን በ1894 ዓመተ ምህረት የእንግሊዝ አገር ንጉስ ኤድዋርድ 7ኛ የዘውድ በዓላቸውን ሲያከብሩ በላኩት ጥሪ መሰረት አጼ ምኒልክ ዋና መልእክተኛ አድርገው ልከዋቸው ነበር። እስቲ ስለዚህ ጉዞ እናውጋ። በአዲስ አበባ የነበረው የእንግሊዝ መንግስት እንደራሴ ለዚሁ በዓል ወደ ለንደን መሄድ ስለነበረበት ካስተርጓሚው ከአቶ ሚካኤል ብሩ ጋር ከአዲስ አበባ ተነስቶ በግንቦት መጨረሻ ከሐረር ከራስ መኮንን ዘንድ ደርሶ ተገናኘ። ራስ መኮንንም መኳንንቶቻቸውን አስከትለው ከእርሱ ጋር ጉዞ ጀመሩ። የተከተሏቸውም ሰዎች ፊታውራሪ አባ ታቦር፣ ፊታውራሪ ኃይለ ሥላሴ አባይነህ፣ መምህር ገብረ እግዚአብሔር፣ ግራዝማች ወልደ አማኑኤል፣ አቶ ኃይሌ ወልደ ሩፌ፣ አቶ ወልደ አብ፣ አቶ ደስታ የጓዳው፣ አለቃ ጎባው ወይም በኋላ ከንቲባ ገብሩ የተባሉት የእንግሊዘኛ አስተርጓሚ፣ አቶ ገብረ ሚካኤል የፈረንሳዊ አስተርጓሚ ነበሩ። ራስ መኮንን በሰኔ 1 ቀን 1894 ዓመተ ምህረት ከሐረር ተነስተው እስከ ሐረዋ ወንዝ ድረስ በከብት ተጓዙ። በዚያን ጊዜ የምድር ባቡር የሐዲድ ሥራ በኢትዮጵያ ግዛት ውስጥ ሐረዋ ወንዝ ላይ ደርሶ ነበርና ከዚያ በኋላ ባቡር ተሳፍረው እለቱኑ ጅቡቲ ገቡ። ከጅቡቲም በመርከብ ተሳፍረው በስዊስ ካናል ላይ አልፈው ማርሴይ ደረሱ። ከዚያም በፓሪስ በኩል ተጉዘው በሰኔ ኩሌታ ለንደን ደረሱ። ንጉሥ ኤድዋርድ የታላቂቱ የንግሥት ቪክቶሪያ የበኩር ልጅ ናቸው። ንግሥት ቪክቶሪያ ጥር 14 ቀን 1893 ዓመተ ምህረት በሞቱ ጊዜ ኤድዋርድ ወዲያው ተተክተው መንግሥቱን ወረሱ። የዘውድ በዓላቸውም አንድ ዓመት ከሶስት ወር እንዲዘገይ ስለፈለጉ ዕለተ ንግሣቸው ነሐሴ 19 ቀን 1894 ዓመተ ምህረት በዕለተ ሐሙስ እንዲከበር ተወስኖ ለየመንግሥታቱ የክብር ጥሪ ተላከ። በዚህም መሠረት በዓሉ ከተዘጋጀ በኋላ ለንግሡ በዓል ሁለት ቀን ሲቀረው ሰኔ 17 ቀን ንጉሥ ኤድዋርድ በድንገት ታመው ቀዶ ጥገና ስለተደረገላቸው በዓሉ ተቋርጦ ሌላ ጊዜ ተላለፈ። ራስ መኮንንም በንጉሡ መታመም ስላዘኑ በዌስት ሚኒስቴር አቤ ቤተ ክርስቲያን ጸሎት ካደረሱ በኋላ እንደ አገራቸው ልማድ ስለት ተሳሉ። ስለቱ ለዚያው ቤተ ክርስቲያን የሚሰጥ ሆኖ አምላኬ እግዚአብሔር ሆይ ንጉሥ ኤድዋርድን በቸርነትህ አድናቸው፣
ያገሬ መልክተኛ ሆኜ መጥቻለሁና አሳፍረ እንዳትመልሰኝ። ስለቴ አንድ ባለመጾር የወርቅ መስቀል ነው የሚል ነበር። ባሉ ስለተቋረጠና ለሌላ ጊዜ ስለተላለፈ መልክተኞች ሁሉ በየሀገራቸው ተመለሱ። ራስ መኮንንም ከነተከታዮቻቸው ወደ ስዊዘርላንድ ሄደው አንድ ወር ተኩል ያህል እየጠበቁ ቆዩ። ኋላም ንጉስ ኤድዋርድ ስለተሻላቸውና ጤና ስላገኙ የዘውዱ በዓል እንደገና ይዘጋጅ ጀመር። ለቱም በነሐሴ 3 ቀን 1894 ዓመተ ምህረት መሆኑ ስለተነገረ ራስ መኮንን ወደ ለንደን ተመልሰው የበዓሉ ተካፋይ ሆኑ። በዓሉም በለተ ቀዳሚት ነበር። ራስ መኮንን ስለታቸው በመፈጸሙ ደስ ብሏቸው አንድ ባለመጾር የወርቅ ቅብ መስቀል ለዌስት ሚኒስቴር አቤ ቤተ ክርስቲያን ሰጡ። ይኸውም መስቀል በዚሁ ቤተ ክርስቲያን ውስጥ በጠረጴዛ ላይ ተተክሎ እንዲታይ ስለተደረገ አገር ጎብኚዎች ዛሬም ይመለከቱታል። በመስቀሉ መካከል ዘመስቀል ዘራስ መኮንን የሚል ቃል በግዕዝ ፊደል ተጽፎበታል። በመጾሩ ዙሪያ ንጉስ ኤድዋርድ እንዲድኑላቸው ተስለው የዳግማዊ ሚኒሊክ መልክተኛ ራስ መኮንን ይህን መስቀል ሰጡ 1894 ዓመተ ምህረት የሚል ቃል በአማርኛ ተጽፎበታል። ከዚህም ሌላ የቤተ ክርስቲያኑ ባለስልጣኖች ለነገሩ መግለጫ የሚሆን ቃል በላቲንና በእንግሊዘኛ ጽፈውበት ይታያል። ራስ መኮንን ከእንግሊዝ አገር ተመልሰው በኢየሩሳሌም ቅዱሳት መካናትን ከጎበኙ በኋላ በጅቡቲ በኩል መጥተው መስከረም 4 ቀን 1895 ዓመተ ምህረት ሐረር ገቡ። ራስ መኮንን ከመሞታቸው በፊት በቀጠሮ ሊገናኝ የነበረው የኤርትራ አገረ ገዢ ኮማንዳቶሬ ማርቲኒ ወደ አዲስ አበባ መጥቶ በኢትዮጵያና በኢጣሊያ መካከል የተደረገ የንግድና የወናጅነት ውል በሐምሌ 14 ቀን 1898 ዓመተ ምህረት አደረገ። በዚህ ዘመን በነሐሴ 19 ቀን 1898 ዓመተ ምህረት ቅዳሜ ከኩለ ቀን በኋላ በአዲስ አበባና በአካባቢው ትልቅ የመሬት መንቀጥቀጥ ሆነ። በዚህ ዕለት መብረቅና ነጎድጓድ የተቀላቀለበት ዶፍ ዝናብ ሲዘንብሎ ነበር። በዚያ በዶፍ ዝናብ መካከል ኃይለኛ የመሬት መንቀጥቀጥ ስለተከተለ ህዝቡ ማአት መጣብን ብሎ ተደናገጠ። በአዲስ አበባ ገበያው ተሸበረ። ህዝቡ የገብርኤል ቁጣ ነው ብሎ ስለፈራ እግዚኦ እያለ ጸሎቱን ወደ እግዚአብሔር አቀረበ። የመሬቱን መንቀጥቀጥ ከዚያ በኋላ ስላልቀጠለ ህዝቡ የእግዚአብሔርን ቸርነት አድንቆ አመሰገነ።